ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአሴማ ቻናል ቤተሰቦች እንደምን አላችሁ? በዛሬውም ዝግጅቴ እንግዲህ እንደተለመደው በአዲስ የጤና ጉዳይ ብቅ ብያለሁኝ ማለት ነው። እሱ ምንድን ነው? ወሲብ ለጤና የሚሰጠው 11 የሚሰጣቸውን ጥቅሞች ለመናገር እሞክራለሁኝ ማለት ነው። ሌላም በጣም እጅግ በጣም ብዙ የጤና ነክ ጉዳዮችን ይዤ መጥቻለሁኝ። እስከ መጨረሻው አብራችሁን ቆዩ። እንዲሁም ሼር ላይክ ማድረጋችሁን አትርሱ። አብራችሁ ስለሆና ስለምታበረታችሁ ወደራችሁ ወደ ጃናዊ ስለመጣችሁ ከልብ አመሰግናለሁ። ወደ ጉዳዩ አልፋለሁ። ወሲብ ለጤና የሚሰጣቸው 11 ጥቅሞች። ወሲብ ከስሜት አልፎ ለጤንነትም ጠቀሜታ እንዳለው ያውቃሉ? ካላወቁ እንግዲያውስ በጥሞና ያዳምጡኝ። የጭንቀት መጠንን ከመቀነስ ጨምሮ የካንሰር ተጋላጭነትን ይቀንሳል። ግንኙነት ከፍቅር ጓደኛችን ጋር ያለንን ቅርርብም ይጨምራል። የሰውነት በሽታ የመከላከል አቅምን በማጠናከርም ሆነ የተሻለ እንቅልፍ ለመተኛት ይረዳናል። ወሲብ ለጤና የሚሰጣቸውን ጥቅሞች እንደሚከተሉት ዘርዘር አድርጌ አቀርባለሁኝ ማለት ነው። አንደኛ፣ ለብርድ ተጋላጭነት ይቀንሳል። የሰውነት በሽታ መከላከል አቅምንም ይጨምራል። ወሲብ ማዘውተር የምንታመምበትን ጊዜ ይቀንሳል። ግንኙነት የሚያዘወትሩ ሰዎችን ግንኙነት ከማያደርጉ ሰዎች ጋር ያነጻጸረ ጥናት ይህንኑ ይናገራል። ግንኙነት ሰውነትን ባክቴሪያ፣ ቫይረሶች እና ሌሎች ጀርሞችን የሚከላከልበትን አቅም እንዲያዳብር ያስችለዋል። በግንኙነት ብቻ እራሳችንን ከበሽታ መጠበቅ ባንችልም ጤነኛ የሆነ የወሲብ ሕይወት አለን ማለት የተሻለ የበሽታ መከላከል አቅም አለን ማለት ነው። ከጤነኛ ግንኙነትም በተጨማሪ የተመጣጠነ ምግብ መመገብ፣ አካል ብቃት እንቅስቃሴ ማዘውተር፣ በቂ እንቅልፍ ማግኘት እንዲሁም ተገቢውን ክትባቶች መውሰድ ጤንነታችን በዘላቂ ሁኔታ ለመጠበቅ የሚያስችሉ መንገዶች ናቸው። ሁለተኛ፣ የግንኙነት ፍላጎት መዳከም ለማስተካከል። የግንኙነት ፍላጎት መዳከምን ለመቅረፍ ግንኙነት ማድረግ ይመከራል። ግንኙነት ማድረግ ስሜት እንዲጨምር ያደርጋል። በሴቶች ላይ በግንኙነት ጊዜ የሚፈጠር ህመም፣ ስሜት እና የብልት መድረቅን ለመቀነስ ግንኙነትን ማዘውተር ይመከራል። ግንኙነት የሴት ብልት እንዳይደርቅ ያደርጋል። ወደ ብልት አካሎችም ደም ዝውውር እንዲፈጠር በማድረግ ተለጣጭነትን ይጨምራል። እነዚህ ነገሮች ለግንኙነት ስሜት መዳከም መፍትሄ ይሆናሉ። ሶስተኛው፣ የሴቶችን ሽንት መቆጣጠር ችሎታ ይጨምራል። 30% የሚሆኑ ሴቶች በህይወት ዘመናቸው የሽንት መቆጣጠር ችግር ያጋጥማቸዋል። በግንኙነት ጊዜ የስሜት ጣሪያ መድረስ የሴትን የዳሌ ጡንቻዎች ያጠነክራል። የእነዚህ ጡንቻዎች መጠንከር የሽንት መቆጣጠር ብቃትን ይጨምራል። አራተኛ፣ የደም ግፊት ለመቀነስ። የደም ግፊት ህመም ካለባቸው በሚሊዮን የሚቆጠሩ ሰዎች አንዱ እርስዎ ከሆኑ ግንኙነት የደም ግፊት መጠንን ለመቀነስ ይረዳል። ብዙ ጥናቶች በወሲብና በወረደ ሲስቶሊክ የደም ግፊት መጠን መካከል ግንኙነት እንዳለ ይናገራሉ። ሲስቶሊክ የደም ግፊት መጠን ማለትም በደም ግፊት ንባብ ላይ የመጀመሪያው ቁጥር ነው። ግንኙነት ከአመጋገብ ለውጥ፣ አካል ብቃት እንቅስቃሴና ጭንቀት መቀነሻ መንገዶች በተጨማሪ ለደም ግፊት የሚረዳ መፍትሄ ነው። ነገር ግን ግንኙነት የደም ግፊት መቆጣጠሪያ መድኃኒቶች ተተኪ ሊሆን አይችልም። አምስተኛ፣ የልብ ድካም ተጋላጭነትን ይቀንሳል።
ጤነኛ ልብ ከፈለጉ ግንኙነትን ማዘውተር ጥሩ ነው። ወሲብ እንደ ኤስትሮጂን እና ቴስቶስተሮን ያሉ ሆርሞኖች መጠናቸው እንዲስተካከል ይረዳል። የእነዚህ ሆርሞኖች በሰውነት ውስጥ መዛባት ለልብ ህመም እንዲሁም ለአጥንት በሽታ ተጋላጭ ያደርጋል። የልብ ጤናን ለመጠበቅ ግንኙነት ይጠቅማል እንጂ አይጎዳም። አንድ ጥናት እንደሚናገረው በሳምንት 2 ጊዜ ግንኙነት የሚያደርጉ ወንዶች በልብ ህመም የመሞት እድላቸው በግማሽ እየቀነሰ ይሆናል። 6ኛ እንደ አካል ብቃት እንቅስቃሴ ይቆጠራል። እንደ የትኛውም የአካል ብቃት እንቅስቃሴ ወሲብ ካሎሪ ያቃጥላል። ተቀምጦ ቲቪ ማየት በደቂቃ 1 ካሎሪ ብቻ እንዲቃጠል ያደርጋል። ወሲብ የልብ ትርታን በመጨመር እንዲሁም የተለያዩ ጡንቻዎችን በማሰራት በደቂቃ 5 ደቂቃ እንዲቃጠል ያደርጋል። ግንኙነት ማዘውተር ለአካል ብቃት እንቅስቃሴ ተተኪ አይሆንም፣ ነገር ግን እንደ ጭማሪ እንቅስቃሴ ጥሩ ነው። 7ኛ የፕሮስቴት ካንሰር ተጋላጭነትን ይቀንሳል። አንድ ጥናት እንደሚናገረው ዘወትር የዘር ፈሳሽ የሚፈሳቸው ወንዶች የፕሮስቴት ካንሰር ተጋላጭነታቸው ዝቅ ያለ ነው። የፕሮስቴት ካንሰር ተጋላጭነት የሚጨምሩ ሌሎች መንስኤዎች ቢኖሩም ይህ መንስኤ ተጋላጭነትን የሚቀንስበት አንዱ ቀላል መንገድ ነው። 8ኛ ህመም ለመቀነስ። ግንኙነት የህመም ስሜትን ለመቀነስ ይረዳል። ከጓደኛ የሚደረግ ግንኙነት የህመም ማስተናገድ ችሎታን ይጨምራል። የህመም ስሜት የሚያዳፍኑ ሆርሞኖች እንዲለቀቁ ያደርጋል። አንዳንድ ሴቶች የወር አበባ ህመምና ራስ ምታት ለመቀነስ እንደሚረዳ ይናገራሉ። 9ኛ እንቅልፍ ለማሻሻል። ግንኙነት የተሻለ እንቅልፍ እንዲተኙ ያግዛል። ስሜት ጣሪያ መድረስ ፕሮላክቲን የተባለ እንቅልፍ የሚያግዝ ሆርሞን እንዲለቀቅ ያደርጋል። ፕሮላክቲን የመረጋጋትና የእንቅልፍ ስሜትን ይጨምራል። ከግንኙነት በኋላ ለእንቅልፍ ቅርብ የምንሆንበት ምክንያት ይህ ነው። 10ኛ ጭንቀትን ለመቀነስ። ግንኙነት የጭንቀት መጠን ለመቀነስ ይረዳል። ንክኪ፣ መተቃቀፍ፣ መቀራረብ እንዲሁም ግንኙነት የደስታ ሆርሞኖች በሰውነታችን እንዲለቀቁ ያደርጋሉ። የቅርርብ ስሜት የጭንቀት ስሜትን የሚቀንስ ለጤና ተስማሚ የሆነ ድርጊት ነው። 11ኛ እና የመጨረሻው ካሎሪ ለማቃጠል። ግንኙነትን ካሎሪ ከሚቀንስባቸው መንገዶች አንዱ ያደረጉ አንድ ጥናት እንደሚናገረው ግንኙነት በወጣቶች ላይ በግማሽ ሰዓት ውስጥ 108 ካሎሪ እንዲያቃጥሉ ያደርጋቸዋል። ግንኙነት ለጤና ጥቅም አለው ስንል ይህም መሆን ያለበት ከፍቅር አጋራችን ጋር ወይም ከትዳር አጋራችን ጋር ብቻ ሊሆን ይገባል ማለት ነው። ምክንያቱም ዝም ብለን እንደዚሁ የምናደርግ ከሆነ የጎንዮሽ ጉዳትም ስላለው። በዚሁም በመቀጠል ሴት ልጅን ወይም ወንድ ልጅን ለመውለድ ሳይንሱ ምን ይለናል የሚለውንም አብረን እናያለን ማለት ነው። ሴት ልጅን እንዴት መውለድ እንደምንችል ሳይንስ የሚመክረውን እንመለከታለን ማለት ነው። እሱንም እንደሚከተለው አቀርባለሁ። በእንቁላል ማምረቻ ጊዜ ግንኙነት ማድረግ፣ ጠለቅ ያለ ግንኙነት ማድረግ፣ ሴት ልጅ በግንኙነት ጊዜ እርካታ ላይ መድረስ፣ ይህን ወንድ ልጅ ለመውለድ ይረዳል። ግንኙነት ከማድረግ በፊት
ኃይል ሰጭ መጠጦችን መጠጣት፣ አንድ ሲኒ ቡና መጠጣት። ወንድ ልጅ ለመውለድ በእንቁላል ማኩረቻ ጊዜ ከአራት እስከ ስድስት ጊዜ ግንኙነት ማድረግ። ሴት ልጅ ለመውለድ በእንቁላል ማኩረቻ ጊዜ ከሁለት እስከ ሶስት ጊዜ ግንኙነት ማድረግ። ምን አይነትስ ምግብ መመገብ ያስፈልገናል? ወንድ መመገብ ያለበት በፖታሲየም የበለጸጉ ምግቦችን መመገብ ይኖርበታል። እነሱም ሙዝ፣ ነጭ ባቄላ፣ አቮካዶ፣ ለውዝ እና ፖም ናቸው። ሴት መመገብ ያለባት የግሉኮስ መጠናቸው ከፍተኛ የሆነ ምግቦችን መመገብ ይኖርባታል። እነሱም ሩዝ፣ ዳቦ፣ ፍራፍሬ፣ ስኳር፣ ሙዝ እና አቮካዶ ናቸው። በአብዛኛውን ወንድ ልጅን ለመውለድ አስቸጋሪ የሚሆነው ወንድ ልጅን ለማግኘት ዋይ እና ኤክስ ክሮሞዞም መጣመር ይኖርባቸዋል። ስፐርም ላይ ደግሞ ዋይ ሴል ቶሎ የመሞት እድል አለው። ለዚህም ነው ወንድ ልጅን ለመውለድ ጠለቅ ያለ ግንኙነት የሚመከረው። ቀጥታ ስፐርም ወደ ማህፀን እንዲገባና ዋይ ሴል እንዳይሞት ማለት ነው። በዚህም ከ40 እስከ 150 ሚሊዮን ስፐርም መለቀቅ አለበት። ሴት ልጅን ለመውለድ ኤክስ እና ኤክስ ክሮሞዝም መጣመር ይኖርባቸዋል። ነገር ግን ኤክስ ሴል ቶሎ ስለማይሞት እስከ ከሁለት እና እስከ ሶስት ቀን የመቆየት እድል ስላለው ሴት ልጅ በቀላሉ መውለድ ይቻላል ማለት ነው ከወንድ ይልቅ። እንዲሁም የማህፀን ቱቦ መዘጋት። የማህፀን ቱቦ መዘጋት የተለመደ የመካንነት መንስኤ ነው። የማህፀን ቱቦ ስፐርም፣ ህዋስና እንቁላል የሚገናኙበትና የሚዳብርበት የማህፀን ክፍል ነው። የተዘጋ የማህፀን ቱቦ ስፐርም፣ ህዋስና እንቁላል እንዳይገናኝ ሊያደርጋቸው ይችላል። ሁለቱም ቱቦዎች ሙሉ በሙሉ ከተዘጉ ያለ ሕክምና እርዳታ እርግዝና የማይቻል ይሆናል። የማህፀን ቱቦ በከፊል ከተዘጋ ወይም አንዱ ቱቦ ብቻ ከተዘጋ እርግዝና ሊፈጠር ይችላል። ይሁን እንጂ ከማህፀን ውጭ እርግዝና አደጋ ይጨምራል። የማህፀን ቱቦ መዘጋት ሊያስከትሉ የሚችሉ መንስኤዎችን እንደሚከተሉት አቀርባለሁ። የዳሌ አካባቢና የማህፀን ኢንፌክሽን፣ የአባላዘር በሽታ፣ የፈነዳ ትርፍ አንጀት፣ የማህፀን ህዋስ የማህፀን ቱቦ ላይ ሲያድግ፣ የማህፀን የውስጠኛው ክፍል መጣበቅ፣ የሆድ ቀዶ ህክምና ከነበረ፣ ከማህፀን ውጭ እርግዝና ከነበረ፣ ተደጋጋሚ ውርጃ ካለ፣ እነዚህ መንስኤዎቹ ብለን ያስቀመጥናቸው ናቸው ማለት ነው። ማህፀን ቱቦ መዘጋት ሲኖር የሚታዩ ምልክቶችን እንደሚከተሉት አቀርባቸዋለሁ። የዳሌ አካባቢና የታችኛው የሆድ ህመም። በግንኙነት ወቅት ህመም፣ ሽታ ያለው የማህፀን ፈሳሽ፣ ከፍተኛ ትኩሳት፣ ማጥወልወልና ማስመለስ፣ የወር አበባ መዛባት፣ መውለድ አለመቻል፣ እነዚህ የሚታዩ ምልክቶች ናቸው። ወደ ህክምና መቼ መሄድ አለብን? ህክምና ውስጥ ምንድን ነው የሚለውን ስንመለከት የማህፀን ቱቦ ላይ ያለው ጠባሳ ትንሽ ከሆነ የማህፀን ቱቦ ተከፍቶ ጠባሳው በቀዶ ህክምና እንዲወገድ ይደረጋል። የማህፀን ቱቦ ላይ ያለው ጠባሳ ከተባበሰ፣ በመጠን ትልቅ ከሆነ ሙሉ በሙሉ ተቆርጦ እንዲወጣ ይደረጋል ማለት ነው። እንዲሁም የማህፀን እጢ ሊያመጡ የሚችሉ ሁኔታዎች ምንድን ናቸው የሚሉትን እንመለከታለን። የማህፀን እጢ ሊያመጡ የሚችሉ ሁኔታዎች፣ በሰውነት ውስጥ ያለው ኤስትሮጂን ሆርሞን መጠን ሲጨምር ይፈጠራል። የኤስትሮጂን መጠን ከፍተኛ ሲሆን በተለይ በእርግዝና ወቅት የእጢ መጠን ይጨምራል። ኤስትሮጂን የያዙ ወሊድ መከላከያ መድኃኒቶች መውሰድ ለበሽታው የመጋለጥ እድልን ይጨምራል። በቤተሰብ ወይም በዘረመል ተመሳሳይ ችግርና የሰውነት ክብደት መጨመር ካለ እጢ የመፈጠር እድል ይጨምራል። የማህፀን እጢ አይነቶችን እንመለከታለን። ኢንትራሙራል ብዙ ጊዜ የሚያጋጥመው የእጢ አይነት ሲሆን ይህ እጢ የማህፀን ግድግዳ የሚገኘው ጡንቻ ላይ የሚያድግ እጢ ነው። ሰብሴሮሳል ፊብሮ
ይድስ ከማህፀን ግድግዳ አልፈው በማህፀን ውስጥ የሚያድጉ ናቸው። መጠናቸውን ከፍተኛ ደረጃ የመድረስ እድል አላቸው። ሰብ ሚውኮሳል ፊብሮይድስ፣ ይህ እጢ አይነት በማደግ የማህፀን ክፍተትን መሸፈን ይችላል። ሰርቪካል ፊብሮይድስ፣ የማህፀን በር ላይ የሚደረግ የእጢ አይነት ነው። የእጢው አይነት የሚወሰነው ማህፀን ውስጥ በሚፈጠርበት ቦታ ነው። የማህፀን እጢ ምልክቶችን ስንመለከት በወር አበባ ጊዜ ከፍተኛ ህመም ካለ፣ በወር አበባ ብዙ ደም መፍሰስ፣ የወገብና የእግር ህመም ካለ፣ የሆድ ድርቀት ካለ፣ የወደ ታችኛው ክፍል ላይ የህመም ስሜት ወይም እብጠት የሚሰማን ከሆነ፣ ሽንታችን ቶሎ ቶሎ የሚመጣ ከሆነ፣ በእርግዝና ወቅት የሚፈጠር ከፍተኛ ህመም ካለ፣ የመጸነስ ችግር ወይም ያለመውለድ ችግር ካለ፣ በተደጋጋሚ ውርጃ የሚከሰት ከሆነ፣ እጢ ትልቅ ከሆነ፣ የሰውነት ክብደት መጨመር፣ እነዚህ እንግዲህ የማህፀን እጢ ምልክቶቹ ናቸው። የማህፀን እጢ ህክምና ምንድን ነው ብለን ስንመለከት የህመም ማስታገሻ መድኃኒቶች መውሰድ፣ የሆርሞን ማስተካከያ መድኃኒቶችን በመጠቀም የእጢው መጠን መቀነስ፣ በቀዶ ህክምና እጢ እንዲወጣ ይደረጋል። ችግሩ የተባባሰ ከሆነ ማህፀን ከእጢ ጋር በቀዶ ህክምና እንዲወጣ ይደረጋል። በወር አበባ ጊዜ ከፍተኛ ህመም ወይም ብዙ ደም መፍሰስ፣ እንዲሁም በግንኙነት ወቅት ህመም፣ ተደጋጋሚ ውርጃና ያለመውለድ ችግር፣ እነዚህ ችግሮች ካሉ የማህፀን እጢ ህክምና ያስፈልጋቸዋል ማለት ነው። የጭንቅላት እጢ ምልክቶችን ስንመለከት አብዛኛዎቹ የጭንቅላት እጢ እንደሚከተሉት አቀርባለሁኝ። ምልክቶቹ ነገር ግን ሁሉ የእጢና እጢ ብቻ የማይሆኑበት አጋጣሚዎች ይኖራሉ። ስለሆነም በምርመራ የትኛው የአእምሮ ክፍል እና ምን አይነት እጢ ነው የሚለውን ነገር ለመለየት አስፈላጊ ነው። የንቃት መቀነስ፣ የጭንቅላት እጢ ያለበት ሰው የንቃት ደረጃው መቀነስ፣ በደንብ ካለማውራት እስከ ምንም አለመናገር ሊደርስ፣ የእውቀት ችግር ሊሆን ይችላል። አብዛኛው የአንጎልና የጭንቅላት አጥንት እድገት የሚኖረው በመጀመሪያዎቹ 2 የእድሜ ዓመታት ነው። እጢ ወይም ተመሳሳይ እብጠት እና ከነዚህ ጋር ተያይዞ የሚመጣ ችግር ያላቸው ልጆች ላይ ከልክ ያለፈ የጭንቅላት እድገት ሊኖር ይችላል። ብዙ ጊዜ ከ2 ዓመት በታች ያሉ ህጻናት ላይ የሚታዩ ምልክት ሲሆን ቀጥታ በእጢው ምክንያት ወይም ከእጢው ጋር ተያይዞ በሚፈጠር ሁኔታ ሊሆን ይችላል። የማስታወስ ችግር ወይም መርሳት፣ የቅርብ ወይም የረጅም ጊዜ ክንውኖችን የማስታወስ ሁኔታ መቀነስ፣ ሰው፣ ቦታ፣ ጊዜ ያለማስታወስ ሁኔታም ሊኖራቸው ይችላል። ራስ ምታት፣ በአብዛኛው እጢ ያላቸው ሰዎች የሚኖረው ምልክት ሲሆን ረጅም ወይም አጭር ጊዜ የቆየ በማስታገሻ በደንብ የማይቀንስ፣ ጠዋት ከእንቅልፍ ሲነሱ፣ ወደፊት ሲያጎነብሱ፣ ሲያስሉ የሚጨምር ራስ ምታት፣ በአብዛኛው እጢ ያላቸው ሰዎች የሚኖር ምልክት ይሆናል። የሚጥል በሽታ፣ ሁሉም የሚጥል በሽታ ያላቸው ሰዎች በእጢ ወይም በተመሳሳይ እብጠት ምክንያት ነው ማለት አይደለም። ሆኖም ግን የሚጥል በሽታ ያለበት ሰው እጢና ከእጢ ጋር ተመሳሳይነት ያለው የአንጎል እብጠት አለመኖሩ በምርመራ ማረጋገጥ ያስፈልጋል። ከላይ እንደጠቀስኳቸው ምልክቶቹ አሉ ማለት የጭንቅላት እጢ አለ ሳይሆን በተደጋጋሚ ለእነዚህ ምልክቶች ተጋላጭ መሆንና ቢያንስ ከእነዚህ ምልክቶች የተወሰኑትን በራሳችን ላይ የምናስተውል ከሆነ ወደ ጤና ተቋም በመሄድ የጤና ባለሙያ ወይም ሐኪማችንን ልናማክር ይገባል ማለት ነው። የፕሮቴስት እጢ
የፕሮቴስት እጤ ማበጥ ወይም ማደግ ማለት ማደግ እጤው ከመጠን በላይ ማበጥ ማለት ነው። ወንዶች እድሜያቸው እየገፋ በመጣ ቁጥር የፕሮቴስት እጤ መጠኑ እየጨመረ ይመጣል። ይህ ደግሞ በሽንት መተላለፊያ ቱቦ ላይ ችግር ስለሚያመጣ ወንዶችን ሊያስጨንቅ ይችላል። የፕሮቴስት እጤ ምልክቶች፣ የፕሮቴስት ችግር ያለባቸው ሰዎች የህመማቸው ምልክት ደረጃው የሚለያይ ቢሆንም ከጊዜ ወደ ጊዜ ግን ህመሙ እየተባባሰ ይመጣል። ከሚታዩት ምልክቶች ውስጥ ሽንት ሲሸኑ ማጣደፍ ወይም ቶሎ ቶሎ መሽናት፣ ማታ ማታ ሽንት የሚበዛ ከሆነ፣ ሽንት ለመሽናት ስንጀምር መቸገር፣ ሽንት በደንብ ያለ መውጣት ወይም መቆራረጥ መከሰት፣ ሽንት ስንሸና ወደ መጨረሻው ላይ መንጠባጠብ፣ ሽንታችን በምንሸና ጊዜ የምናመጥ ከሆነ ሽንት ከፊኛ ውስጥ ሙሉ በሙሉ ወጥቶ ያለማለቅ ወይም ሽንት ከሸናን በኋላ ፊኛ ውስጥ መቅረት፣ የሽንት ቧንቧ ኢንፌክሽን መከሰት፣ መሽናት ያለመቻል፣ እንዲሁም ከሽንት ጋራ ደም መታየት እነዚህ ምልክቶቹ ናቸው። የፕሮቴስት እጢ መጠን ትልቅ መሆን ህመሙን ያባብሰዋል ማለት አይደለም። አንዳንዶች መጠኑ ትንሽ እጢ ያላቸው የህመማቸው ምልክት ከፍ ያለ ሲሆን፣ በተቃራኒው ደግሞ መጠኑ ትልቅ የሆነ እጢ ያላቸው የሚያሳዩት ህመም መጠነኛ ሲሆን ሊሆን ይችላል። አንዳንዶች ላይ ደግሞ ህመሙ ከመጣ በኋላ ተመልሶ ሊጠፋ ይችላል። በምን አይነት መንገድ ልንጋለጥ እንችላለን? የእድሜ መጨመር፣ በቤተሰብ ውስጥ መሰል ችግር መኖር፣ የስኳርና የልብ ችግር ካለ እንዴት ወይም በምን አይነት መልኩ ነው ህክምናውን ማድረግ ያለብን? ለችግሩ ብዙ አይነት ህክምና ዘዴዎች ያሉ ሲሆን ለእኛ መድኃኒቶችንና ቀዶ ጥገናን ያቀላቀለ ሊደረግልን የሚችለው የህክምና ዘዴ ነው። የፕሮቴስት እጢው መጠን፣ እድሜው፣ አጠቃላይ የጤና ሁኔታና እንደሚያሳዩት የህመም ደረጃ አሳሳቢነት ይወሰናል። የፕሮቴስት ችግር እንዳለ ካወቅን አስፈላጊውን ህክምና ማድረግ ተገቢ ነው። ወደ ተባባሰ የጤና እክል ሳይወስደን በፊት ወደ ህክምና ማዕከል በመሄድ ልንታከም ይገባል ማለት ነው። ከምንም በላይ ጤና ያሳስባልና። ውድ ተመልካች አድማጮቼ፣ ለዛሬ ይዤ የመጣሁት ይህንን ይመስላል። በሌላ ዝግጅት እስከምንገናኝ ቸርን ቆይ እያልኩኝ ሁላችሁም ባላችሁበት ሰላማችሁ እንደ ምድር አሸዋ ብዝት ይበልልኝ። ሀገራችንን ኢትዮጵያን ሰላም ያድርግልን፣ ህዝቦቿን ከመከራ ይጠብቅልን። ባይ ባይ።